يهمدك ويالفا በመካከለኛው ምስራቅ በሚተገኝ ሀገር ውስጥ ወልግዴ ደስታና ሀዘን እየተፈራረቁበት የሚሰቃይ ንጉስ ነበር። ትንሽ ነገር በጣም እንዲቆጣና ወዲያው ደስታው ወደ ቅሬታ እንዲቀየር ታደርጓለች። እንዲሁ ትንሽ ጥሩ ነገር ደግሞ ታስፈነጥዘዋለች። እንደዚህ እየሆነ ለብዙ ዘመናት ኖረ። ነገር ግን በዚህ በሚፈራረቅ ስሜት መንገላታት ስለታከተው ከስቃይ የሚድንበትን መንገድ ማፈላለግ ጀመረ። በግዛቱ የሚኖርን አንድ ዝነኛ ጠቢብም አስጠርቶ እንዳንተ መሆን እፈልጋለሁ፣ ስለዚህ የዛናዊነትን የመንፈስ ርካታንና ጥበብን ወደ ህይወቴ የሚያመጣ ነገር ልትሰጠኝ ትችላለህ? ለዚህ ሁለታህ ምንም ነገር ብትጠይቀኝ ልከፍልህ እችላለሁ አለው። ያ ብልህ ሰው ልረዳህ እችላለሁ፣ ነገር ግን ለምነግርህ ብልሃት ሙሉ ግዛትህን ብትሰጠኝ እንኳ ዋጋ ሊሆነኝ አይችልም። ስለዚህ አክብረህ የምትቀበል ከሆነ እንዲሁ እሰጥሃለሁ ብሎ መልሶለት መድኃኒቱን ሊያመጣ ወደ መኖሪያው ሄደ። ከጥቂት ሳምንታት በኋላ ጠቢቡ ሰው በከበረ ድንጋይ የተቀረጸና በጌጥ የተለበጠ ሳጥን አምጥቶ ለንጉሱ ሰጠው። ንጉሱም ሳጥኗን ከፈተና ሲያይ በውስጧ ትንሽዬ የወርቅ ቀለበትን አገኘ። በቀለበቱ ላይም ይህም ደግሞ ያልፋል የሚሉ ጥቂት ቃላት ተቀርጸውባታል። ንጉሱም በመገረም ይህ ምን ማለት ነው ብሎ ጠየቀ። ጠቢውም ሰው ንጉስ ወይ፣ ይህች ቀለበት ምንጊዜም ቢሆን ከጣትህ እንዳትወልቅ፣ ምንም ቢሆን አንድ ነገር ሲከሰት ጥሩ ወይም መጥፎ ከማለትህ በፊት በቀለበቲቱ ላይ የተጻፈውን አንብብ። በዚህ መንገድ ሁልጊዜም ሰላምህን ታገኛለህ አለው።